ባልተጣራ መረጃ በጋዜጠኛ አርያ ተስፋ ማርያም ስሜ በመጥፋቱ ከፍተኛ ቀውስ ደርሶብኛል ለለቹ ተዋናይ ተጽዕኖ ታበበ ጋዜጠኛውን በህግ ፊት እንደምታቆሙ አስተውቃለች። የተዋናይ ተዋናዮች የተባለው ባርና ሬስቶራንት አደንዛዥ እጽና ሴቶች ይሸጣል ስለተባለው ጉዳይ ነገር ወዲ ነው ስትል ምላሽ ሰጣለች። ጋዜጠኛ አርያ በበኩሉ ባሰራጨው መረጃው ስተት እንዳለ ቢያምንም እጽህይወትም ግን ይቅርታ አልጠይቃትም ብሏል። ጋዜጠኛው ስተት ከሰራ ይቅርታ አልጠይቅበትም ያለው ምክንያት ምንድነው? ዝርዝሩ በዜናችን አለ። ሰሞኑን ስብሰባ ላይ የሚገኙና ለግብጽ እና ለሱዳን በይፋ የሚወግነው የአረብ ሊግ የኢትዮጵያን እጅ ለመጠምዘዝ ተመር ላይ ጭምር ተጽዕኖ ለማሳደር እየተንቀሳቀሰ እንደሚገኝ መረጃዎች እየወጡ ነው። ስለ አረብ ሊግ እንቅስቃሴና ኢትዮጵያም ሴራውን ለመመከት ልትግባባባቸው ይገባሉ ስለተባሉ ሀገራት እንዲሁም ሌሎች የተነሱ የመፍትሄ ነጥቦች በዝርዝር እንመለከታለን። በኦርቶዶክስ ቤተክርስቲያን ስርዓት መሰረት አንድ ፓትርያርክ በህይወት እያሉ ሌላ አዲስ ፓትርያርክ እንዲመረጥ የማይፈቀድ መሆኑ ይታወቃል። ከጎረቤት ሀገር ኤርትራ ግን ይህን ስርዓት የጣሰ የፓትርያርክ ሹመት ተሰምቷል። የመጀመሪያው ፓትርያርክ ከስልጣን እንዲወገዱ የተደረገው ለምን ይሆን ሌላኛው ርዕሰ ጉዳያችን ነው። ትናንት ተሰብስበው የነበሩት አያላኑ የቡድን ሰባት ሀገራት ኢትዮጵያን በተመለከተ ያሳለፏቸው ውሳኔዎችም በዜናችን እንዳሳቸው ይሆናል። እስራኤል በፓርላማ ጠቅላይ ሚኒስትሯን ቀይራለች። አዲሱ ጠቅላይ ሚኒስትር ማን እንደሆነና ያስተላለፉትም መልእክት ይዘናል። ተሰናባቹ ጠቅላይ ሚኒስትር ቢንያሚን ኔታንያሁ ደግሞ ለህዝቡ አንድ ነገር ቃል ገብቷል። በዝርዝራችን ሽፋን ከምንሰጣችሁ ውስጥ አለ። ወደ ታዳሚያን ከላይ በሰማችኋቸውና በተጨማሪ ጉዳዮች የዛሬ የኢትዮ ታይምስ ለተይ ዜና መርሃ ግብራችን ዝርዝር ያጠነጥናል። ስለምትከታተሉ ምስጋናችን ከልብ ነው። ወደ ዝርዝሩ አለፈን። ይህ ኢትዮ ታይምስ ነው። ወደ ታዳሚያን የዓለማችን ባለጸጋና ሃያላን ሀገራት ማህበር የሆነው የቡድን ሰባት መሪዎች በዩናይትድ ኪንግደም ኮርንዎል ውስጥ በሳምንቱ ማብቂያ ላይ ባካሄዱት ስብሰባ በተለያዩ የዓለማችን ጉዳዮች ላይ መክረው አቋማቸውን ይፋ አድርገዋል። በዋናነት ዩናይትድ ኪንግደም፣ አሜሪካ፣ ካናዳ፣ ፈረንሳይ፣ ጀርመን፣ ጣሊያንና ጃፓን የሚገኙበት የቡድን ሰባት ሀገራት መሪዎች ከአርብ ጀምሮ ለሶስት ቀናት ያካሄዱት ስብሰባ በወቅታዊ የዓለም ጉዳዮች ላይ መክረው 25 ገጾች ያሉት ባለ 70 ነጥብ መግለጫ አውጥተዋል። ከእነዚህ ጉዳዮች መካከል በኢትዮጵያ የትግራይ ክልል ያለው ቀውስና የፖለቲካ ሁኔታን በሚመለከት ሀገራቱና ዓለም አቀፍ ድርጅቶች ከዚህ ቀደም ሲያነሱ የነበሩትን ሀሳቦች በድጋሚ አንጸባርቀዋል። በዚህ መሰረት የቡድኑ አባላት በኢትዮጵያ ትግራይ ክልል ውስጥ እየተካሄደ ባለው ግጭትና በመቶ ሺዎች የሚቆጠሩ ሰዎችን ለረሃብ አደጋ ያጋለጠውን ጨምሮ እየወጡ ባሉት ሪፖርቶች የሚጠቀሱ ዋነኛ የሰብአዊ ሁኔታ ቀውስ በእጅጉ እንዳሳሰባቸው ገልጸዋል። አክለውም መጠነ ሰፊ ጾታዊ ጥቃቶችን ጨምሮ በክልሉ ቀጥለዋል ያሏቸውንና እጅግ አሰቃቂ ሲሉ የገለጿቸውን ድርጊቶች አውግዘው የተመድ የሰብአዊ መብቶች ከፍተኛ ኮሚሽነር እያካሄደ ያለውን የመብቶች ጥሰት ምርመራን በአዎንታዊ መልኩ እንደሚመለከቱ ጠቅሰዋል። በክልሉ ተፈጽሟል ስለተባሉ የሰብአዊ መብት ጥሰቶች ተጠያቂነት እንዲኖርና ፈጻሚዎችም ለፍርድ እንዲቀ ቀርቦ ጥሪ አቅርበዋል። የኢትዮጵያ መንግስት በትግራይ ክልል የተፈጸሙ ሰብአዊ መብት ጥሰቶችን በተመለከተ ከተባበሩት መንግስታት ድርጅትና ከሌሎች አካላት ጋር በመሆን ምርመራ እያደረገ መሆኑን እንዲሁም በድርጊቶቹ ተሳትፎ የተገኙትን ለፍርድ ለማቅረብ ቃል መግባቱ የሚታወስ ነው። የቡድን ሰባት አባላቱ በመግለጫቸው እየተካሄደ ያለው ግጭት በአስቸኳይ እንዲቆም፣ በሁሉም አካባቢዎች የሰብአዊ ድጋፍ እንዲቀርብ፣ ያልተገደበ ሁኔታዎች እንዲመቻችና የኤርትራ ኃይሎች በአፋጣኝ እንዲወጡ ጠይቀዋል። በተጨማሪም በሀገሪቱ ለተከሰተው ቀውስ ብቸኛው መፍትሄ ሁሉም ወገኖች ተአማኒነት ያለው ፖለቲካዊ ሂደት እንዲከተሉ አሳስበው በዚህም የሁሉም ኢትዮጵያውያን ሰብአዊና ፖለቲካዊ መብቶች የሚከበርበት ሁኔታ ለመፍጠር ሰፊ ሁሉን አካታች ፖለቲካዊ ሂደት እንዲፈጥሩና ብሔራዊ እርቅን እንዲያበረታቱ ሲሉ ለኢትዮጵያ መሪዎች ጥሪ አቅርበዋል። የቡድን ሰባት አባል ሀገራቱ በኢትዮጵያ በትግራይ ክልል ካለው ጉዳዮች በተጨማሪም በሌሎች አጀንዳዎች ላይም መግለጫ አውጥተዋል። እስራኤል የረጅም ጊዜ ጠቅላይ ሚኒስትሯን አሰናብታ አዲስ መርጣለች። የእስራኤል ፓርላማ ለረጅም ዓመታት በእስራኤል ጠቅላይ ሚኒስትርነት መንበር ላይ የቆዩትን ቤንያሚን ኔታንያሁን የሚተኩ አዲስ ጠቅላይ ሚኒስትርን መርጧል። አዲሱ የእስራኤል ጠቅላይ ሚኒስትር ናፍታሊ ቤኔት በሁለት ዓመት ውስጥ በተደረጉ አራት ምርጫዎች ምክንያት ውዝግብ የተጫነውን የእስራኤልን ሕዝብ አንድ ለማድረግ ቃል ገብተዋል። ናፍታሊ ቤኔት ከ12 ዓመታት በኋላ በእልህ አስጨራሽ ፍልሚያ ከስልጣን ገሸሽ የተደረጉትን ቤንያሚን ኔታንያሁን ተክተዋል። እሁድ በኢየሩሳሌም ፓርላማ ውስጥ በተደረገው ክርክርም ተሰናባቹ ጠቅላይ ሚኒስትር ኔታንያሁ ተመልሰን እንመጣለን በማለት ቃል ገብተዋል። አዲሱ ጠቅላይ ሚኒስትርም መንግስታቸው ለሁሉም ህዝብ ጥቅም እንደሚሰራ ገልጸው በተለይም በትምህርት በጤናና አሳሪ የሆኑ አሰራሮችን በማሻሻል ላይ እንደሚያተኩርም ተናግረዋል። ትላንት እሁድ በተደረገው ድምፅ የመስጠት ሂደትም የአንድ ድምፅ ብልጫ በማግኘት ያሸነፈው የቀኝ አክራሪ ብሔርተኛው ክንፍ በእስራኤል ታሪክ ታይቶ የማይታወቅ የተባለለትን የፓርቲዎች ጥምረት በመመስረት ሀገሪቱን ይመራል። የያሚና ፓርቲ መሪ የሆኑት ቤኔት በስልጣን መጋራት ስምምነቱ መሰረት
እስከ መስከረም 2023 ድረስ የእስራኤል ጠቅላይ ሚኒስትር ሆነው ያገለግላሉ። በቀጣይ ላሉት 2 ዓመታት ደግሞ የለዘብተኛው ፓርቲ መሪ ያሺዳቲድ ስልጣኑን ተረክበው ይመራሉ። በእስራኤል ታሪክ ለረጅም ጊዜ ስልጣን ላይ የቆዩት ኔታንያሁም የፓርቲያቸው መሪ ብሎም በመከር ቤቱ የተቋሚ መሪ ሆነው ይቀጥላሉ። የፓርላማ አባላቱ ለአዲስ የጥምረት መንግስት ድምጽ ከሰጡ በኋላ ኔታንያሁ ወደ ቤኔት በመሄድ እጃቸውን ሲጨብጡዋቸው ታይቷል። የ49 ዓመቱ ቤኔት በንግግራቸው ላይ ይህ የለክሶ ቀን አይደለም፣ በዲሞክራሲያዊ መንገድ የመንግስት ለውጥ ተደርጓል፣ ይኸው ነው፣ ማንም ሰው ፍርሃት እንዳይሰማው የተቻለውን ሁሉ እናደርጋለን ብለዋል። እናም ዛሬ ማታ ይህንን ደስታ ለማክበር ላሰባችሁም እኛ ጣላቶች አይደለንም፣ አንድ ህዝብ ነን፣ በሌሎች መምላያ ተጨፍሩ በማለት ማከለዋል። የፍልስጤም ፕሬዝዳንት መሐሙድ አባስ ቃል አቀባይ በበኩላቸው ይህ የእስራኤል ውስጣዊ ጉዳይ ነው፣ አቋማችን ሁሉ ግዜ ግልጽ ነው፣ የምንፈልገው የፍልስጤም መንግስት በ1967 ድንበሯ ከነዋና ከተማዋ ኢየሩሳሌም ጋር ነው ሲሉ ተናግረዋል። ጋዛን የሚቆጣጠረው የእስላማዊ ቡድን ሐማስ በበኩሉ ይህ የወረራና የቀኝ ግዛት ኃይል ነው፣ መብታችንን ለማስመለስ በኃይል እንቆማለን ብለዋል። የአሜሪካው ፕሬዝዳንት ጆ ባይደን የእንኳን ደስ አላችሁ መልእክታቸውን ለቤኔት ገልጸው የመቀራረብና ዘላቂ የሁለትዮሽ ግንኙነትን ለማጠናከር በጉጉት እንደሚጠብቁም ተናግረዋል። የኤርትራ ኦርቶዶክስ ቤተክርስቲያን አዲስ ፓትርያርክ መሾሟ ተሰምቷል። የቀድሞ ፓትርያርክ በስር ላይ መሆናቸውን ተከትሎ የኤርትራ ኦርቶዶክስ ቤተክርስቲያን አዲስ ፓትርያርክ መሾሟን የተሰማው በትላንትናው ዕለት በአስመራ በተደረገ ስነ ስርዓት አቡነ ቄርሎስ 5ኛው ፓትርያርክ ሆነው ተሾመዋል። ሆኖም ግን በኦርቶዶክስ ቤተክርስቲያን በህይወት ፓትርያርክ ያለ አዲስ ፓትርያርክ እንዲመረጥ አይፈቀድም። አቡነ አንቶኒዮስ እስከ 2006 ዓመተ ምህረት ድረስ ቤተክርስቲያኗን መምራታቸው ማይዘነጋም። የአስመራ መንግስትን በመቃወማቸው ከ15 ዓመታት በፊት ከስልጣን እንዲወርዱ ተደርገው የቁም እስረኛ ተደርገዋል። የኦርቶዶክስ፣ የወንጌላውያን፣ ሉተራን፣ የካቶሊካ ቤተክርስቲያናት እንዲሁም የሱኒ እስልምና በሀገሪቱ የሚፈቀዱ ብቸኛ ሃይማኖቶች ናቸው። ኤርትራ ከሃይማኖት ጋር በተዛመደ ጭቆና በተደጋጋሚ ትከሰሳለች። የኤርትራ መንግስት የጴንጤቆስጤና የወንጌላውያን አማኝ ክርስቲያኖች የውጭ መንግስታት መሳሪያዎች ናቸው በሚል ፍቃድ አይሰጥም። አቶ ኢሳያስ አፈወርቂ እንደ አውሮፓውያን አቆጣጠር ከ1993 አንስቶ የኤርትራ ፕሬዝዳንት ሆነው እየመሩ ሲሆን ምርጫም ሆነ ፓርላማ በሀገሪቱ የለም። ተግባራዊ ሆኖ የማያውቅ ረቂቅ ህገ መንግስት ግን ኤርትራ እንዳላት ዳጉ ጆርናል አስነብቧል። የአረብ ሊግ ለግብጽና ለሱዳን ድጋፍ ለማድረግ ከነርሱም አልፎ ተመድ ላይ ተጽዕኖ ፈጥረው የኢትዮጵያን እጅ ለመጠምዘዝ እየተሯሯጡ ነው ተብሏል። በአባይ ጉዳይ እንዲሁም ሌሎች ቀጠናዊ መረጃዎችን በማጋራት የሚታወቀው ሱሌማን አብደላ በትዊተር ገጹ ላይ እንዳሰፈረው የአረብ ሊግ የኢትዮጵያን እጅ ለመጠምዘዝ በተመድ ላይ ጭምር ተጽዕኖ ለማሳረፍ እየተንቀሳቀሰ ነው። ከሊጉ አባል ሀገራት ውስጥ ሳውዲ አረቢያ፣ ጆርዳን፣ ሊቢያ፣ ባህሬን፣ ኩዌትና ኢራቅ ፊት ለፊት ወጥተው ይህንን ተግባር በመስራት ላይ ናቸው ብሏል ሱሌማን አብደላ። ሰሞኑን የሊጉ አባል ሀገራት የውጭ ሚኒስትሮቻቸው በኳታር እየመከሩ ይገኛሉ። ከስብሰባው በፊት የግብፅ የውጭ ጉዳይ ሚኒስትር ሳሚ ሽኩሪ ደብዳቤ ይዘው ኳታር መግባታቸውንም አንስቷል። በእርግጥ ኳታር ከኢትዮጵያ ጋር ያላትን ግንኙነት ማሻከር አትፈልግም የሚለው ሱሌማን፣ ሆኖም ግን የሀገራቱ ባለስልጣናት በተቻላቸው መጠን ተጽዕኖ ለማድረግ ፊት ለፊት ባይሰሩም በህቡ መስራታቸው ግን እንደማይቀር ገልጿል። ኢትዮጵያ ይህንን እንቅስቃሴ ለመግታት የዲፕሎማሲ ስራዋን አጠንክራ መስራት እንደሚኖርባትም ሱሌማን አንስቷል። የኢትዮጵያ መንግስትና አምባሳደሮች መስራት ያለባቸውን ሳይሰሩ የአረብ ሀገራት ግን ፈጥነው ወደ መጨረሻው ምዕራፍ ተቃርበዋል ሲልም አክሏል። አሁንም ቢሆን መንግስትና ዲፕሎማቶች አረብ ኤምሬትስንና ሰብሳቢዋን ኳታርን ጨምሮ ጅቡቲን እንዲሁም ኤርትራን ይዞ የእነርሱን ጫና ማቅለል ይችላል የሚል የመፍትሄ ሀሳብንም አጋርቷል። በተጨማሪም እነዚህ ሀገሮች የሚያደርጉትን እንቅስቃሴ በተለይም የኢትዮጵያ እስልምናዎች ምክር ቤት ማውገዝና ከእነሱ የማይጠበቅ መሆኑን ልክ ከዚህ ቀደም የአዲስ አበባ መጅሊስ ፕሬዝዳንት የሰጡት አይነት መግለጫ መስጠት አለበት ብሏል። ያ ማለት ግን ይላል ሱሌማን፣ ያ ማለት ግን የአረብ ሀገራት ከቡድን 7 አባል ሀገራት በላይ ተጽዕኖ የሚፈጥሩ ናቸው ማለት አይደለም። ሆኖም የነዳጅ ብራቸውን ተጠቅመው የሚፈልጉትን ነገር አያሳኩም ብሎም ጨርሶ መተው የለበትም ሲልም ያክላል። እነርሱ በእስልምና ስምና በአረባዊ ማንነት ስም የሚሸቅጡትን የፖለቲካ ሸቀጥ ኢትዮጵያም በአፍሪካዊነት ስም መሸቀጥ ትችላለች የሚለው ሱሌማን፣ በሃይማኖት ስምም የሚሸቅጡትን ሸቀጥ ከእነርሱ በላይ መሸቀጥ የሚያስችል እስላማዊ ታሪክ ያላት ሀገር ናት የሚል ነጥብን አንስቷል። ዋናው ጉዳይ ግን በኢትዮጵያ በኩል በሁሉም መንገዶች መሰራት የሚገባው ስራ ያለ እረፍት ማከናወን ቀዳሚ ተግባር እንደሆነ በመጥቀስም ጭምር
ተዋናይት የጸህይወት አበበ ሰሚያላ ግባብ ጠፍቷል ስትል ቅሬታ አሰምታለች። ባለቤትነቱ የርሷ እንደሆነ በተገለጸ ባርዳስ በተባለ ባርና ሬስቶራንት ውስጥ ካደንዛጅ የጽጋር ተያይዞ በጋዜጠኛ አርያ ተስፋ ማርያም የተሰራጨው ወሬ ለተዋናይት የጸህይወት ቅሬታ መነሻ ሆኗል። ይህንን አስመልክቶ ከታዲያስ አዲስ የሬዲዮ ፕሮግራም ጋር ቆይታ ያደረገችው የጸህይወት ምንም ባልተረጋገጠ መልኩ አደንዛጅ የጽና ሴቶችን እንደምሸት ተደርጎ መወራቱ አሳዝኖኛል ብላለች። አደንዛጅ የጽና ሴቶች ይሸጡበታል የተባለው ቤት አሁን ላይ የእርሷ እንዳልሆነ ከአራት ዓመታት በፊት እንደሸጠችው የተናገረችው ጸህይወት እንዴት እርግጠኛ ባልሆነ ወሬ ይህን ያህል ስሜ ይጠፋል ስትል በቁጭት ጥያቄ አንስታለች። የኔታ የሚባለው ሚዲያም ይሁን ስለ ፍትህ የሚያወራው አርያ ተስፋ ማርያም ቢያንስ እንኳን አንድ የስልክ ደውለው መረጃውን ከእኔ ቢያጣሩ ምን አለበት ያለችው ጸህይወት ስንት ዓመት ሙሉ የገነባሁት ስሜ በእንዲህ አይነት መልኩ እንዲጠፋ መደረጉ በጣም አሳዝኖኛል በማለት ከታዲያስ አዲስ የሬዲዮ ፕሮግራም ጋር በነበራት ቆይታ እያለቀሰች ጭምር ተናግራለች። ትምህርት ቤት የምልካቸው ልጆች አሉኝ። ይህ የስም ማጥፋት ተግባር በቤተሰቤ ስለንቡናና በማህበራዊ ህይወቴ ቀውስ አስከትሎብኛል በማለትም ማክላለች። ጉዳዩን በህግ እንደያዘችው በማንሳትም እሱና የመሳሰሉት እሱ ስትል አርያ ተስፋ ማርያምን ማለቷ ነው በሐሰት ስማችንን ለሚያጠፉ ሰዎች ማስተማሪያ ይሆናል ስትል ወደ ህግ የምታደርገውን ጉዞ እንደምትቀጥልበት ገልጻለች። ጉዳዩን በሚዲያ አሰራጨውና ስለ ሁኔታው የተጠየቀው ጋዜጠኛ አርያ ተስፋ ማርያም በበኩሉ መረጃውን ያገኘሁት ከፌደራል ፖሊስ ነው። ፖሊስ ባርዳስ ባርና ሬስቶራንት ላይ ክትትል ሲያደርግበት ቤቱ የሚታወቀው በጸህይወት ስም ነው ብሏል። ይህን መረጃ ይፋ ካደረገ በኋላ በድጋሚ ባደረገው ማጣራት ግን ጸህይወት ቀደም ብላ ቤቱን እንደለቀቀችው፣ ለማስተዋወቂያ ግን የጸህይወት ቤት እንደሚባል ተናግሮ ለዚህም ማስተካከያ አድርጌያለሁኝ ብሏል። በተጠቀሰው ቤት ውስጥ ቀደም ሲል የተጠቀሱት ወንጀሎች ይደረጋሉ ያለው ጋዜጠኛው ነገር ግን መረጃውን ያገኘሁት ከፌደራል ፖሊስ በመሆኑ ይቅርታ የሚያስጠይቀኝ ነገር የለም ብሏል። ከጸህይወት ጋር በተያያዘ ላሰራጨው መረጃ ወደ ተዋናይቷ ስልክ ደውሎ ለምን እንዳላጣራ ተጠይቆ ሲመልስም ጉዳዩ በሁለት ግለሰቦች መሀል የተፈጠረ ወይም መረጃውን ያገኘሁት ከግለሰብ ቢሆን ኖሮ ደውል ነበር፣ ነገር ግን መረጃው የፌዴራል ፖሊስ ስለሆነ መደወል አላስፈለገኝም በማለት መልሷል። አያይዞም በአዲስ አበባ ከተማ የ14 ዓመት ታዳጊዎች ጭምር በአሁኑ ወቅት ኮኬን እየተጠቀሙ በመሆኑ ጉዳዩ በጣም አሳሳቢ ሆኗል ሲል ተናግሯል።